This channel does not promote or encourage any illegal activities. All contents provided by this channel is meant for educational purpose only. ሰላም እንደናችሁ አብዛኞቻችሁ ጥያቄ መሰረት ዳርኬም እንዲታክስ እንደምናረግ ቪዲዮ ሰርቼላችሁ መጥቻለሁ። ቪዲዮ ከመግባታችን በፊት ሰብስክራይብ አድርጋችሁ ሰብስክራይብ አድርጉ። ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። ከተመቻችሁ ላይክ አድርጉ። ዳርኬም ከመግባታችን በፊት ዳርኬም ሴኩሪቲ ላክሰስ ለማድረግ የምንጠቀምበት ኦፕሬቲንግ ሲስተም አለ። እሱም ቴልስ ኦፕሬቲንግ ሲስተም ይባላል። እና ቴልስ ኦፕሬቲንግ ሲስተም ማለት አማን ሲኪኮግኒቶሪያ ሲስተም ሲሆን ሴኩሪቲ ላይ ፎከስ ያደረገ ዴቢያን ቤዝድ ሊኒክስ ዲስትሪቢዩሽን ነው። እና ቴልስ ኦፕሬቲንግ ሲስተም ከሌሎች ኦፕሬቲንግ ሲስተሞች ጥሩ የሚያደርገው የምንጠቀመውን ነገር ምንም አይነት ሂስትሪ አይዝብንም። ተጠቅመንም ከጨረሰን በኋላ አሁን ለምሳሌ ከዛ ኦፕሬቲንግ ሲስተም ላይ አንድ ፎቶ አውርደን አይተነው ጨርሰን ሸዶን አድርገ ነው ከእንደገና በምንከፍትበት ሰዓት እዛው ኮምፒውተር ላይ አይቀመጥም ማለት ነው፣ ያጠፋዋል። ለዛም ሞር ሴኩር ያደርገዋል፣ ሞር ፕራይቬት ያደርገዋል። እናም ቴልስ ኦፕሬቲንግ ሲስተምን ለመጠቀም ሚኒመም 8 ጂቢ ፍላሽ እና ላፕቶፓችን ወይ ኮምፒውተራችን 4 ጂቢ ራም መሆን አለበት። ምክንያቱም ቴልስ ኦፕሬቲንግ ሲስተም በራሱ የሚፈልገው 1.3 ጂቢ ራም አለ እና ከኮምፒውተራችን የሚፈልገው ራማችንን ብቻ ነው። ካርዲስካችን ላይ ምንም አይነት ቦታ አይዝም። ለማሳያችሁ እንዴት ቴልስ ኦፕሬቲንግ ሲስተምን ፍላሻችን ላይ እንደምንጭነው እና የሚያስፈልገን አንድ ኤችአር የምትባል ፍላሻችንን ቦት የምናደርግበት ሶፍትዌር አለች እና የቴልስ ራሱ ዲስክ ኢሜጅ ያስፈልገናል። እና የት ነው ማወርድ የምትሉ ከሆነ ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ገብታችሁ ዳውንሎድ በማድረግ እዚህ ጋር መሰራውን መከተል ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ኤችአርን ዳውንሎድ አድርጌ ኢንስታል አድርጌ ጨርሻለሁ። እናንተም ዳውንሎድ አድርጋችሁ ኢንስታል አድርጓት ከዛ ስከፍቱት እንደዚህ አይነት ነገር ይመጣል። እዚህ ጋር የቴልን ኢሜጅ ፋይል እንፈልግለታለን። ይሄው ከዛ ቦት እናረጋው ፍላሽ እዚህ ጋር ሰሌክት እናረጋለታለን። ያው ዩኤስቢ ፍላሽ ይላል 8 ጂቢ ናት። ሰሌክት አረጋለታለሁ። ሚኒማሙ 8 ጂቢ ነው የሚያስፈልገው። ሰሌክት አረጋለሁ። ከዛ ፍላሽ ትሉታላችሁ። እኔ ፍላሽ ስለአረኩት አንደኛ ፍላሽ ስለሆነ እዚህ ጋር ምንም አይሰራልኝም። እና ፍላሽ ካረጋችሁ በኋላ ስኪፕ ቫሊዲቲ የሚል ትሉታላችሁ። ቼክ አረጋባችሁ ፌል ያረጋባችኋል። ስለዚህ ይሄንን ይመስል ቀጣይ ቪዲዮ ላይ ቴል ኦፕሬቲንግ ሲስተም እንዴት ኮንፊገር እንደምናረጋና ቶር ብራውዘርን ኮንፊገር አድርገን እንዴት ዲፕ ዌብ ወይም ዳርክ ዌብ እንዴት እንደምንጠቀም ቪዲዮ ሰራላችኋለሁ። ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። ከተመቻችሁ ላይክ እና ሰብስክራይብ አድርጉ።